የመጀመሪያው ጥያቄ እዚህ ላይ ነው። ኃጢአት እንዴት ነው በውርስ የሚተላለፈው? አዳምና ሔዋን ኃጢአትን ለእኛ ሲያወርሱ የዛኔ በወቅቱ እነሱ ለሰሩት ኃጢአት ነበርን እንዴ እኛ እውቅና ሰጥተናል? ከሰሩት ኃጢአት ጋር ተባብረናል? አዳም ተሳሳተ። ታዲያ ነው የምላል በሰላም የተወለድኩት ልጅ እኔ ያደረግኩኝ የእሱ ኃጢአት ለምንድን ነው እኔ ጋር የሚመጣው? እሺ አንድ ጥያቄ ልጠይቃቸው። አዳም ሲፈጠር ገና ሲፈጠር በምንድን ነው የተፈጠረው? ጀግና እኮ ሆኖ የተፈጠረው። እና አንበሳ ሲመጣ ምን ብሎት ያለ ስም አውጥቶት ይሄ አንበሳ ይባል፣ እቺ ደግሞ ሴት አንበሳ፣ ዘንዶ ሲመጣ ይሄ ዘንዶ፣ አዞ ሲመጣ ይሄ አዞ። አሁን የአዳም አይኑ ሲከፈትለት በለሲቷን ሲበላ ፈራ፣ ተሸሸገ፣ ተደበቀ፣ አፈረ። ምን አለ? አፈረ። አሁን አንተ የትኛው አዳም ነህ ካልኩኝ፣ ከውድቀት በኋላ ያለው አዳም ነህ አንተ። ከእሱ ምንን ኃጢአትን ካልወረስ አሁን ለምን ትፈራለህ? ለምን ትፈራለህ? አሁን ለምን ልብስ ጠረርጋል? ለምን ታፍራለህ? ከአዳም የወረስኩ የዘር እርግማን ብቻ ሳይሆን ውጤቱን ወርሻለሁ። አዳም ኃጢአት ሰርቶ የወደቀ ቀን ፈርቷል፣ ተደብቋል፣ ሸሽቷል። እኛ ዛሬ እንደበቃለን፣ እንሸሻለን። ለምን እንሸሻለን? ለምን እንደበቃለን? ለምን እንፈራለን? ምንድን ነው የሚያስፈራ? ምንድን ነው የሚያስፈራኝ ጋልክ? ከአዳም የመጣብህ የዘር እርግማን ነው የሚያስፈራ። ከአዳም የወረስከው ነገር ስላለ ነው ዛሬ አንተ ኃጢአተኛ የተባልከው። ይሄ ኋለኛው አዳም፣ ይሄኛው አዳም፣ ይሄኛው ኃጢአት የወረሰው ፍርሃት የወረሰው አዳም ፈሪ። እግዚአብሔር ግን ሲፈጥረው ለፍርሃት አልፈጠረው። እግዚአብሔር ሲፈጥረው ሊገዛ ነው የፈጠረው። የሚገዛ አካል ከስር የሚያስፈራው አካል የለም። እግዚአብሔር አዳምን ሲፈጥረው ምን አድርጎ ነው የፈጠረው? ከጨለመ በላይ ከአውሬ በላይ አለቃ አድርጎ ነው የፈጠረው። ወደቀ። በምን ምክንያት? በኃጢአት ምክንያት። ምን አለ? ወደቀ። ኃጢአትን ሰርቶ ትያው ይዛ መጣ፣ ለባልየው ሰጠች፣ እሱም አብሮ ተነጋጉ፣ ወደቁ። ከዛ ምን አሉ? ውድቀት መጣ፣ ሞት መጣ፣ መሞት መጣ፣ ማፈር መጣ፣ ፍርሃት መጣ። ስም ካወጣለት አንበሳ ሮጠ፣ ነብር ሮጠ፣ ተሸሸገ፣ ፈራ። ከምን በኋላ? ከውድቀት ከሞት በኋላ። ከዛስ በኋላ እግዚአብሔር ወድቀን እንድንቀር አላደረገም፣ እድል ሰጠን።